كل عالم مسرت بيت كريستيان مسكن برهان لكل عالم مسرت بيت كريستيان وهبي سلام مكاني عالم مسكن مدينة لا إلا أنا آمين وهبي سلام مكاني عالم مسكن مدينة لا إلا أنا آمين مسكن برهان لملأ عالم مسرتنا لبيت كريستيان مسكن برهان لملأ عالم مسرتنا لبيت كريستيان سلام سجينا مداني عالم مسكن عداينا لمن آمن سوت سلام سجينا مداني عالم مسكن عداينا لمن آمن سوت مسكن برهان لكل عالم مسرت بيت كريستيان مسكن برهان لكل عالم مسرت بيت كريستيان وهبي سلام مداني عالم مسكن برهان لا إلا أنا آمين وهبي سلام مداني عالم مسكن مدينة لا إلا أنا آمين እንኳን ለመስቀል በዓል በሰላም አደረሳችሁ። ሰላም በመላው ዓለም የምትገኙ ተከበራችሁና የተወደዳችሁ የማህበረ ቅዱሳን ቴሌቪዥን ተከታታዮች ህፃናትና ወላጆች በሉል እግዚአብሔር ፍጹም ሰላምታ እንደምን ቆያችሁ? እግዚአብሔር ይመስገን። ልጆች ይህ በማህበረ ቅዱሳን ቴሌቪዥን የተዘጋጀ የሚቀርብላችሁ ቅዱስ ቂርቆስ የተሰኘው ልዩ የመስቀል በዓል መርሃ ግብራችን ነው። ታዲያ ልጆች በዚህ መርሃ ግብራችን ላይ ደግሞ ዛሬ ደስ የሚሉ የተለያዩ ዝግጅቶች አሉ። ካሉን ዝግጅቶች መካከልም የተለያዩ መዝሙራት ምስባክ አለ። እናስተዋውቃችሁ መርሃ ግብራችን አለ። እንዲሁም ደግሞ በጣም የምንወደው የኢንታጡም ታሪክና መከረም አለ። እንዲሁም ዛሬ አንድ ልዩ የሆነ ዝግጅት አለ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። እሺ ልጆች ለመርሃ ግብራችን መክፈቻ የሆን ዘንድ ህፃናት ምስባክ ያቀርቡልናል። ምስባኩን አብረን እንከታተል። ሰላም ልጆች እንደምን ከረማችሁ? እንኳን አደረሳችሁ። አሁን ይዘንላችሁ የመጣነው የመስቀል ምስባክ ነው። በቀጣይ ወንድማችን ዮሐንስ ምስባክ ማለት ምን ማለት እንደሆነ ይነግራችኋል። ምስባክ ማለት በቅዳሴ ሰዓት የሚባል ነው። መዝሙረ ዳዊት ምዕራፍ 131 ቁጥር 6። በቀጣይ ወንድማችን ጌዶን ይሄንን ምስባክ በንባብ ይልልናል። በረከነው ስተ መገዳም ንባቡን ካሰ ስታባቲው ለእግዚአብሔር እንሻግዱ ስተ መካን አበቆ መግደግ ይነ። አሁን በዜማ ወረከነው በዜማ እንልላችኋለን። ወረከነው ተመገዳም ንባው እንከሰ ወስተአብያቲሁ ለእግዚአብሔር ወንሰግድ ወስተ
መካን አበቆመ እግረ እግዚነ ወረከብናሁ ውስቶ መገዳም ንበው እንከሰ ውስተ አብያቲሁ ለእግዚአብሔር ወንሰግድ ውስተ መካን ሀበቆመ እግረ እግዚእነ ወረከብናሁ ውስተ መገዳም ንበው እንከሰ ውስተ አበቆመ እግረ እግዚእነ እሺ ልጆች ከምስባኩ ተመልሰናል። ምስባኩን ላቀረቡልን ህፃናት ወንድሞቻችን እግዚአብሔር አምላክ ዝማሬ መላእክትን ያሰማልን አሜን። አሁን በመቀጠል እንግዲህ አንድ ግጥም ይቀርብልናል። ግጥሙን የሚያቀርቡልን እህታችን መይሮንና እህታችን ህሊና ናቸው። ግጥሙን በደንብ እንከታተል። አመታትን በቸርነት ያቀዳጀ ለዚህ ያደረስከን ጊዜን አሳልፈ ካጠፋነው ጥፋት እንድንመለስ የክብርን ሸማ ሁላችን እንድንለብስ በህይወት ያቆየህን ለዘመነ ማርቆስ እድሜንም ጨምረ የሰጠህን ጤና መዳንያ ለሙ ይድረስ ምስጋና አምላኮ ይህመት ፍቅር የበዛበት በሽታ እርቆ ጤና የሚነግስበት ጻብ የተተበ ሰላም ይሰፍንበት የክርስቲያንን ባ የሚታበስበት አብያተ ክርስቲያናት የሚታነጹበት እውነተኛ ወንጌል የሚሰበክበት ስማችን በመልካም ሁሉ የሚወሳበት የተባረከ አድርገው ክፋት የሌለበት ሰላምታችንን አልዘነጋነው የእግዚአብሔር ቤተሰቦቹ በለምለማ መስክ በቅድስት ሀገር ያሰማራችሁ በእረፍቱሃ በቅዱስ ቃሉ የሚመራችሁ ከዘመን ዘመን ያሻገራችሁ የድንግል ማርያም የአስራት ልጆች የቅዱስ ቂርቆስ ወዳጆች እንደምን አላችሁ ልጆች? አሜን። ምስጉን አምላካችን እግዚአብሔር ለዘላለም ይግባው ምስጋናና ክብር። እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። እኛስ እናምናለን የዓለም ሁሉ ብርሃን መሆኑን መዳኛ ታላቅ ምስጢር ያለው የህይወት መገኛ ስም እግዚአብሔር ያለው ሰይጣንን ማራቂያ ምልክታችን ነው ልዩ መታወቂያ የክርስቶስ መስቀል የሰላም መፍለቂያ ፈጣሪን ከፍጡር ሆነ ማስታረቂያ አይሁድ ቢቀብሩትም ወስደው ከተራራ ኪራኮስ እሌኒን መራት በደመራ እጅጉን የገባት የመስቀሉ ፍቅር ንግስቱ አሌኒ ወጣች ልታስቆፍር በመጀመሪያ ወር በወርሃ መስከረም በቀን 16 ጀመረች ስራዋን ደመራን በማቆም ደመራ ሲለኩስ እሳቱ ነደደ ባንደኛው ተራራ የጣንጥ ይሰገደ በቀጣዩ ምለት በቀን 17 ቁፋሮን ጀመረች ባየቹ ምልክት መስቀሉም እንዲገኝ እግዚአብሔር ፈቀደ መጋቢት 10 ቀን መድኃኒት ተገኘ ሌላ ሁለት መስቀል ብታገኝም አብራ የክርስቶስ መስቀል ተለይቶ አበራ ብርሃን አወጣ ድውያን ፈወሰ ሙታንን አስነሳ ህዝቡንም ቀደሰ የመስቀሉ ታሪክ መጨረሻ የሌለው ህይወትን የሚያድል ታላቅ ክብር ያለው ፍቅር የሚታይበት ተሳልመን ማንጠግበው ነውና መድኃኒት ፍጹም እናክብረው ወስብሐት ለእግዚአብሔር። እሺ ልጆች ከግጥሙ ተመልሰናል። ግጥሙን ላቀረቡልን ለእህቶቻችን እግዚአብሔር አምላክ ቃሉን ያሰማልን።
አሚን። ልጆች ከዚህ ግጥም ብዙ ቁም ነገርና ትምህርት እንዳገኛችሁ ተስፋ እናደርጋለን። ይህ በማህበረ ቅዱሳን ቴሌቪዥን የተዘጋጀ የሚቀርብላችሁ ቅዱስ ቂርቆስ የተሰኘው ልዩ የመስቀል በዓል መርሐግብራችን ነው። እስከ መርሐግብራችን ፍጻሜ ድረስ አብራችሁ እንድትቆዩ እየጋበዝን ወደ ቀጣዩ መርሐግብር እናልፋለን። በቀጣይነት የምናገኘው የማህበረ ጎርጎሪዎስ ሕፃናት በወንጌል ያመናችሁ እያሉ ይዘምሩልናል። ወደ መዝሙሩ እንለፍ። ልጆች መዝሙሩ ተከታተልነውን ይመስል ነበር። መዝሙሩን ላቀረቡልን እህት ወንድሞቻችን እግዚአብሔር አምላክ ዝማሪ መላእክትን ያሰማልን። አሁን በመቀጠል ደግሞ አንድ ግጥም ይቀርብልናል። ግጥሙ ደግሞ መስቀል ማለት ለኛ ይሰኛል። የሚያቀርብልን ወንድማችን ደሳለኝና በጥሞና እንከታተለው። ወደ ግጥሙ እንሂድ። ሰላም ልጆች እንደምን ሰነበታችሁ? እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። ስሜ ደሳለኝ ፍቅሬ ይባላል። የማቀርብላችሁ ግጥም ነው መስቀል ማለት ለኛ። መስቀል ማለት ለኛ ረቂቅ ነው ሚስጥሩ፣ ጥልቅ ነው ትርጉሙ። የዘላለም ህይወት እንዲያገኝ ዓለሙ በመስቀል ተሰጠን ስጋውና ደሙ። ሐዋርያን አበው ለዓለም የሰበኩት፣ ጻድቃን ሰማዕታት በህይወት የኖሩት፣ አበው ያስተማሩን በነገረ ድህነት። መስቀል ማለት ለኛ ከጠላት ዲያብሎስ ማምለጫ መዳኛ፣ ድል የምናደርግበት ታላቅ ኃይል ማግኛ። መስቀል ማለት ለኛ ረቂቅ ነው ሚስጥሩ፣ ጥልቅ ነው ትርጉሙ። የዘላለም ህይወት እንዲያገኝ ዓለሙ በመስቀል ተሰጠን ስጋውና ደሙ። አበው የነገሩን ሞተ ነፍስ ከሲኦል ሲጠፋ፣ መስቀል ለኛ ሆነልን የዘላለም ተስፋ። መስቀል ማለት ለኛ ከአጋንንት አገዛዝ ነጻ የወጣንበት፣ አምላካችን ለኛ የሞትን ጽዋ የተቀበለበት፣ የዕዳ ደብዳቤዎችን ለመጨረሻ ጊዜ የተፋቀበት፣ በመስቀል ነው ከሰይጣን እስራት የተፈታንበት። መስቀል ማለት ለኛ ረቂቅ ነው ሚስጥሩ፣ ጥልቅ ነው ትርጉሙ። የዘላለም ህይወት እንዲያገኝ ዓለሙ በመስቀል ተሰጠን ስጋውና ደሙ። ሲገዛ የነበረውን ዓለም አስጨንቆ፣ አምላክ ነጻ ወጣን በመስቀል ጠርቆ። የምንጠመቅበትን ማያ ገቦ እግዚአብሔር ያደለን፣ ድንግል ማርያም እናት እንድትሆንን ከመስቀሉ ስር ነው በዮሐንስ አማካኝነት ለኛም የተሰጠን። መስቀል ማለት ለኛ ረቂቅ ነው ሚስጥሩ፣ ጥልቅ ነው ትርጉሙ። የዘላለም ህይወት እንዲያገኝ ዓለሙ በመስቀል ተሰጠን ስጋውና ደሙ። መስቀል ማለት ለኛ የዓለም ቤዛ፣ አማኑኤል ነው ዓለም ሁሉ በደሙ የገዛ። መስቀል ማለት ለኛ የተሰቀለበት የሕያዋን አምላክ፣ የተገለጠበት የክርስቶስ ፍቅር፣ በግልጽ የታየበት የመዳኑ ሚስጥር። መስቀል ማለት ለኛ ውድ ነው ክቡር፣ ምንም ባይረዳው ባይገባው ዓለሙ። መስቀል ማለት ለኛ ረቂቅ ነው ሚስጥሩ፣ ጥልቅ ነው ትርጉሙ። ወስብሐት ለእግዚአብሔር። እሺ ልጆች ከግጥሙ ተመልሰናል። በግጥሙ ብዙ ቁም ነገርና ትምህርት እንዳገኛችሁ ተስፋ እናደርጋለን። ግጥሙን ላቀረበልን ወንድማችን እግዚአብሔር አምላክ ቃሎት ያሰማልን። ልጆች በቀጣይነት ደግሞ ጥልን በመስቀሉ ገደለ የሚሰኘውን መዝሙር ሕፃናት ያቀርቡልናል። ወደ መዝሙሩ